የደቡብ አሜሪካውን ኡራጋይ ታሪክ መለስ ብሎ ይቃኘ ዓለምን አጀብ አሰኝቶ ያለፉትን መሪዋን ይተዋወቃል። ሆሴ ሞሂካን 3.5 ሚሊዮን ህዝብ ብቻ ካላት ኡራጋይ አንስቶ በዓለም አቀፍ ደረጃ ትኩረት ሊስቡ ያስቻላቸው በቀለለ ወይም ጨርሶ በድህነት ኑሯቸው በመክፋታቸው ነው። በቤተ መንግስት ላይ ቤተ መንግስት የሚሰሩ፣ በመኪና ላይ መኪና የሚደራርቡ፣ ለራሳቸው ምቾትና የተንደላቀቀ ህይወት አብዝተው የሚጨነቁ መሪዎች ባሉባት ዓለም እንደ ሞሂካ ለግል ዝናና ክብር ቆብ የማይሰጡ መሪዎችን ማግኘት የብርቅ ብርቅ ነው። ሆሴ አልቤርቶ ሞሂካ ስልጣን ከመጨበጣቸው በፊት የሚከተሉት እጅግ የቀለለ የህይወት ዘይቤ አገሪቱ ፖለቲካ ውስጥ ንቁ ተሳትፎ ማድረግ ከጀመሩበት ከ1970ዎቹ አንስቶ ልብ ያለው አልነበረም። በፕሬዝዳንት አባሬ ቫስኬዝ የስልጣን ዘመን በግብርና በመቀጠል በማዕድን ሚኒስትርነት በቆዩባቸው ዓመታት በግል ህይወታቸው ላይ የቀየሩት ወይም ያሻሻሉት አንዳችም ነገር አልነበረም። ስልጣንን ከራስ አልፎ ቤተዘመድን ወደ ሀብት ማማ በማስፈንጠሪያነት የሚገለገሉ ባለስልጣናትን በምናይባት አፍሪካ የሞሂካን ተግባር ላየ ሳይደነቅ አይቀርም። ከዋና ከተማዋ ሞንቴቪዲዮ ወጣ ባለ የግብርና ስፍራ ባለ ሁለት መኝታ ደሳሳ ቤት ውስጥ ከባለቤታቸው ጋር የሚኖሩት ሞሂካ ለተንደላቀቀ ፌሽታ ለበረከተበት ህይወት ቦታ የማይሰጡ ናቸው። እንደ አውሮፓውያን አቆጣጠር በ2010 ታዛቢዎች አንዳችም እንከን ባላወጡበት ምርጫ ያገኙት ውጤት ወደ አገሪቱ የመጨረሻው የስልጣን እርከን ላይ አስቀመጣቸው። ሞሂካ ቃለ መሐላ ከፈጸሙ በኋላ በእንዴት ያለ መልኩ የግል ህይወታቸውን ይመራሉ የሚለው በብዙዎች ይጠበቅ የነበረ ጉዳይ ነው። እሳቸው ግን ይግረማችሁ ብለው የፕሬዝዳንትነት ስልጣናቸው የሚፈቅደውን የቤተ መንግስት ህይወት ችላ በማለት ከደሳሳ ጎጆቸው እየተመላለሱ መስራትን ምርጫቸው አደረጉ። የፕሮቶኮል የጥበቃና አጀብም አያስፈልገኝም በማለት የአገሪቱ መሪ ሆነው እንደ ተራ ዜጋ መኖርን መረጡ። እንኳንስ በአገር መሪ ደረጃ ግልገል ሹም ሁሉ አሸርጋጅና አሽቃባጭ በሚፈልግባት ዓለም ሞሂካ ይህን መሰሉን ወከባ አልፈለጉትም። ስልጣን በያዙ የመጀመሪያ ወራት የአልጀዚራዋ ጋዜጠኛ ሉሲያ ኒውማን ቤታቸው ተገኝታ ቃለ መጠይቅ ባደረገችላቸው ወቅት ሞሂካ ራሳቸው ሻይ አፍልተው እያስተናገዱ በጠባባ ኩሽና በተደረገ ቃለ ምልልስ ድሀ ፕሬዝዳንት ነዎት ብላ ላቀረበችላቸው ጥያቄ አስገራሚ ምላሽ ይሰጣሉ። እኔ ድሀ አይደለሁም። ድሃ ማለት ለኔ ብዙ ነገሮችን የሚፈልጉ ሰዎች ናቸው። ምክንያቱም ብዙ ነገሮችን የሚፈልጉ በፍጹም አይረኩም። እኔ ቀለል ያለ ህይወትን የምመርጥ እንጂ ድሃ አይደለሁም። ቀላል ቤት፣ አነስተኛና በጣም አስፈላጊ የሆኑ ንብረቶች አሉኝ። ብዙ ንብረት ብሰበስብ ለራሴ የሚሆን ጊዜ አጣለሁ። ነጻነት ማለት ደግሞ ለራሴ የሚሆን ጊዜ ማግኘት ነው። Para poder hacer qué? Las cosas que me gustan. ሆሴ ሞሂካ በፕሬዝዳንትነት ስልጣናቸው በወር ከሚያገኙት $120,000 90% ለችግረኞች ያውሉታል። 90% ደሞዛቸውን መለገሳቸው በኑሯቸው ላይ አንዳችም ጉድለት አለመፍጠሩን አስረግጠው ይናገራሉ። El problema que yo tengo un padrón y una forma de vivir. አሁን የምኖረውን ህይወት ፕሬዝዳንት በሆንም ልቀይረው አልፈልግም። የማገኘው ገቢ ለኔና ለባለቤቴ ከበቂ በላይ ነው። ባለቤቴ የሴኔት አባል ናት። እርሷም የምታገኘው ገቢ ቤታችንን ለማስተዳደር ይበቃናል። የቤታችንን ስራ በጋራ እንሰራለን። በትልቅ ቪላ ውስጥ ከሚኖር ሰው በላይ ደስተኞች ነን። Vivimos los dos. Y todavía nos queda un plus. ሞሂካ በሚከተሉት የህይወት መርህ ፈላስፋው ፕሬዝዳንት፣ ድሃው ፕሬዝዳንት የተሰኙ ቅጽል ስሞችን አጥርፈዋል። በየትኛውም የአገር መሪ ያልታየ ፍጹም እርጋታ ከስልጣናቸው ጅማሬ አንስቶ እስከ መጨረሻው ከገጻቸው ይነበብ ነበር። ለ5 ዓመታት በቆየ የስልጣን ዘመናቸው ፕሮቶኮል የሚጠይቁ ስብሰባዎችን በቤተ መንግስት ያስተናግዳሉ። መደበኛ ስራቸውንም በቢሮአቸው ያከናውኑና የዕለት ስራቸውን ሲያጠናቅቁ በአሮጌ ቮልስዋገን መኪናቸው ወደ ደሳሳ ጎጆአቸው ይጓዛሉ። ሞሂካ የግል ጠባቂዎች ባለመመደባቸው አንዳችም አደጋ ገጥሟቸው እንደማያውቅ ይነገራል። መኪናቸውን እያሽከረከሩ በየአደባባዩ ሲያልፉ ከህዝባቸው ጭብጨባና ሙገሳ ሁልጊዜም አይለያቸውም። መደበኛ ስራቸውን በሰዓቱ አጠናቀው ወደ ቤታቸው ሲመለሱ ልብሳቸውን ይቀይሩና ትራክተራቸውን አንቀሳቅሰው ወደ እርሻ ስራ ይመለሳሉ። የሴኔት አባል የሆኑት ባለቤታቸው ሉሲያ ቶፖላንስኪም ከሞሂካ ተመሳሳይ መሪ መያዛቸው አብሮ ለመኖር እንቅፋት አልፈጠረባቸውም። ባልና ሚስት ያፈሯቸው ልጆች የሏቸውም። የቤት ውስጥ ስራ ተጋግዘው በጋራ ይሰራሉ። በአገር ጉዳይ ይመክራሉ። ህይወት በዚህ መልኩ ትቀጥላለች። መጽሐፍቱን የምናስቀምጥበት ቦታ በማጣታችን እንደምታየው ወለል ላይ ነው የምናስቀምጠው። የተወሰኑትን ለቤተ መጽሐፍት እየለገስን ነው። ባለቤቴ በዚህ ቦታ ሆኖ ነው ስራውን የሚያከናውነው። እዚህ ጋ የምትመለከተው ደግሞ በጋራ የምንጠቀመው ብስክሌት ነው።
የምንመገበው እዚሁ ነው። ብዙ እንግዶች ካሉብን ወደ ጎረቤታችን ወስደን እናስተናግዳለን። የቤቱ ስራችንን ተከፋፍለን ነው የምንሰራው። እኔ ምግብ ሳበስል እርሱ ደግሞ ቃ በማጠብ ይረዳኛል። በርሻው ስራ ላይ ሲሆን ደግሞ እኔ የሚያቅመኝን አግዘዋለሁ። Yo también a veces le doy una mano en los trabajos que le hace en la chacra. ኡራጋይ ባምባገነን ወታደራዊ መንግስት አበሳውን በመታይበት በ1960ዎቹ አመታት በእርሻ ሙያ ይተዳደሩ የነበሩት ሞይካ በዩኒቨርሲቲ ቆይታቸው በተጠመቁበት የሶሻሊዝም እሳቤ ተነሳሽነት በወቅቱ በሽምግ ጉያ ወታደራዊ መንግስቱን የሚፋለመውን ቱፑማሩስን ተቀላቀሉ። ረጅም ጊዜ በወሰደው የትጥቅ ትግል ሞይካ ድርጅታቸውን ለማጠናከር በባንክ ዘረፋ በመሳተፍ ላይ እንዳሉ ከመንግስት ኃይሎች ጋር በተደረገ የተኩስ ልውውጥ ቆስለው ለመያዝ በቁ። ለ14 ዓመት በቆየ የእስር ቆይታቸውም ለ7 ዓመት ማንንም እንዳያገኙ ተደርጎ ለብቻ መታሰራቸው ገሃነም ሆኖባቸው እንደነበር በምሬት ያስታውሳሉ። ሆሴ ሞይካ ከሁለት ጊዜ በላይ መመረጥን በጽኑ ይቃወማሉ። በ2015 ከአምስት ዓመታት ቆይታ በኋላ በቃኝ ብለው ስልጣናቸውን ሲለቁ በተቃዋሚዎቻቸው ሳይቀር በስልጣናቸው ላይ እንዲቆዩ ግፊት ተደርጎባቸው አሻፈረኝ ብለዋል። የየትኛውም ሃይማኖት ተከታይ ያልሆኑት ሞይካ በስልጣን ዘመናቸው የአገራቸው ኢኮኖሚ እንዲቃና አስችለዋል። በትምህርትና በታክስ ላይም የማሻሻያ ቁልፍ እርምጃዎችን ወስደዋል። በ1935 ከችግረኛ ቤተሰብ የተገኙት ሆሴ ሞሂካ አሁን ላይ የ88 ዓመት የዕድሜ ባለጸጋ ሆነውም እጅ ባለመስጠት በወትሮው የእርሻና የቤት ውስጥ ሥራ በመሥራት የጡረታ ጊዜያቸውን በማሳለፍ ላይ ይገኛሉ።